የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የስድስተኛው ፓትርያርክ በዓለ ሲመት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተካሄደ። ፓትርያርኩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንን በሃይማኖትና በስነ ምግባር ለማነጽ ቅዱስ ሲኖዶስ ሰፊ ስራ መስራት ይጠበቅበታል ብሏል። በቀለ ተመስገን ዝርዝር አለው። አምስት ዓመተ ምህረት በፈቃድ እግዚአብሔር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ሆኜ ተሾሜያለሁ። ስለዚህ የተጣለብኝን ኃላፊነት ያለምንም አድልቦና ተጽዕኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ካህናት፣ ምእመናንና ምእመናት የሁሉም አባት ሆኜ በእኩልነት በቅንነትና በታማኝነት በፍቅርና በትህትና አገለግላለሁ። ስድስተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ በዓለ ሲመት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተካሂዷል። ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያም ቃለ መሐላ ፈጽመዋል። ፓትርያርኩ ከቃለ መሐላ በኋላ እንደገለጹት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንን በሃይማኖትና በስነ ምግባር ታንጸው እንዲኖር ለማድረግ ቅዱስ ሲኖዶሱ በተቀናጀ መልኩ ይሰራል ብሏል። ቤተክርስቲያናችን ከመሪዋ ከኢየሱስ ክርስቶስ በተቀበለችው መመሪያ መሰረት ፍትህ፣ ርትዕ እና እኩልነት የሞላባት፣ መልካም አስተዳደር የሰፈነባት፣ መንፈሳዊነትና መልካም ስነ ምግባርን የተላበሰች እንድትሆን በሕግና በሥነ ሥርዓት የምትመራ የሕግ የበላይነትን የምታምን በእውነተኛው አምላክ በእግዚአብሔር ስም የተመሠረተች እንደመሆኗ የእውነትና የሐቅ መገኛ እንድትሆን ለማድረግ የጎደለውን በመሙላት የጠመመውን በማቅናት አባጣ ጎርባጣውን በማስተካከል ረገድ ቅዱስ ሲኖዶስ መጠነ ሰፊ ሥራ ይጠበቅበታል። በስድስተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ በዓለ ሲመት ላይ የተገኙት የህንድ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስሊዮስ ባራቶማ አቡነ ጳውሎስ ሁለተኛ በበኩላቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የህንድ ኦርቶዶክስ ቤተክርስቲያን ያላቸው የረጅም ጊዜ ግንኙነት ተጠናክሮ ይቀጥላል ብለዋል። በፓትርያርኩ በዓለ ሲመት ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ ብቻ ሳትሆን የኢትዮጵያ የታሪክ አካል ናት ብለዋል። የሃይማኖት ተቋማትም መቻቻልና መከባበርን በማስተማር ድህነትን ለማስወገድ በሚደረገው ርብርብ ላይ የበኩላቸው ሚና መወጣት እንዳለባቸውም ተናግረዋል። ሁሉም የሀገራችን የእምነት ተቋሞች ታሪካችን ሊቀጥል የሚችለው ሃይማኖቶቻችንና እምነቶቻችን ተጠናክረው ምእመኖቻችን ጠንክረው ሊቀጥሉ የሚችሉት ሀገራችን የጀመረችው የዲሞክራሲያዊ ስርዓት ግንባታ ሲጠናከር፣ መሰረት ሲይዝ፣ ልማታችን ሲፋጠንና ድህነትና እርዛት ሲወገድ በመሆኑ ይህንን ለማስወገድ መጣር፣ ምእመናኑን መቀስቀስ፣ ማስተማር፣ ወደፊት እንዲራመድ ማድረግ፣ እንደዚሁም አዲሱ ወጣት አዲሱ ትውልድ አገሩን የሚወድ የሚያፈቅር ሞራል ያለው በስነ ስርዓት የታነጸና የስራ ፍቅሩ የዳበረ እንዲሆን የማድረግ ግዴታም ይኖራል። የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስም በተወካያቸው በፕሬዝዳንቱ ልዩ አማካሪ አቶ አሰፋ ከሲቶ በኩል አዲሱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ከወትሮ የበለጠ ጠንክረው መስራት አለባቸው ብሏል። በስድስተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የፓትርያርክ በዓለ ሲመት ላይ የግብፅ፣ የህንድ፣ የአርመን፣ የቫቲካን፣ የግሪክ፣ የዓለም አብያተ ክርስቲያናት ህብረት፣ የአፍሪካ አብያተ ክርስቲያናት ህብረት ተወካዮች ተገኝተዋል። ከሀገር ውስጥም የካቶሊክ፣ የእስልምና፣ የመካነ ኢየሱስና ሌሎች ሃይማኖቶች ተሳትፈዋል።